ፍኖተ አብርሃም ሳምንታዊ መርሃ ግብራችን አሁን ጀመረ። ትምህርቱን እንድንከታተል ወደ ክቡር መጋቤ ሐዲስ ባይታዊ ሶፎንያስ ወስዳቸዋለሁኝ። እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወደደንና ባፈቀረን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ። ለትምህርታችን መነሻ ይሆነን ዘንድ ባልንጀራህን እንደራስህ አድርገህ ውደድ ማቴዎስ ምዕራፍ 22 ቁጥር 38 ያለው ኃይለ ቃል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሁሉ እንደ ራስህ ውደድ፣ ባልንጀራህን እንደ ነፍስህ ውደድ ነው የተባለው። በአራት ክፍል ነው የምናየው። በአንደኛው ቦታው የተመረጠበት ምክንያት እስራኤላውያን በአመት አንድ ጊዜ ኢየሩሳሌም ነው የሚሄዱ። በየአካባቢያቸው ግን ጸሎት ቤት አለ። እግዚአብሔር እኛን ብቻ ነው የመረጠን፣ እግዚአብሔር እኛ ብቻ የለየን ብለው ተሰብስበው ስለ እግዚአብሔር የሚነጋገርበት ቦታ ማለት ነው። ሁለተኛው መጻሕፍት እየተነተኑ የሚተረጉምበት ብለናል። ዋና እነዚህ ርዕሳቸው የፈለግናቸው ማሰሪያው የነቢያትና የሕግ ማሰሪያው ሁለት ነገር ስለታሰረ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሶስት ቅዱስ አንድ ቅዱስ አካላዊ ቃል ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ፍጹም አምላክ ፍጹም ሰው ሆኖ ሲመላለስ በምድረ እስራኤል ነበረ ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በናዝሬት ከተማ እድሜው የአስራ ሁለት ዓመት ልጅ ነው። ሶስተኛ የምናየው የጸሎት ቤት ነው። እናንተ የወንበዴ የዋሻ የቀጣፊ የሌቦች አረጋችሁት ሚለው ሶስተኛ እናያለን። አራተኛው ሕግና ነቢያት በሁለቱ የታሰሩ ናቸው። እነዚህ እናያለን። በመጀመሪያ የምናየው አምላካችን መድኃኒታችን ኢየሱስ ክርስቶስ በአስራ ሁለት ዓመቱ ከዛ በፊት የነበሩ ወንዶች ከሀያ ዓመት በታች ኢየሩሳሌም ሂደው አያውቁም። ለመጀመሪያ ጊዜ በሕፃንነቱ ቅዱስ ዮሴፍና እመቤታችን ቅድስት ድንግል ማርያም ወደ ኢየሩሳሌም ይዘው ሲሄዱ ወደ ምኩራብ ወሰዱት ይላል። ቁጭ ብሎ ተማረ። ስለ ኢየሩሳሌም ታሪክ፣ ስለ እነ ዳዊት የነቢያት ሕግ መጽሐፍ ቁጭ ብሎ ተማረ። በዛ በምኩራብ ጸሎት ቤት በእድሜ ታናሽ የሚባለው ኢየሱስ ክርስቶስ ብቻ ነው። አምላክነቱ አልተረዱም። የዮሴፍ ልጅ ነው፣ የማርያም ልጅ ነው የሚያውቁት። ነገር ግን ለመጀመሪያ ጊዜ በእድሜ 12 ዓመት ወንድ ልጅ የገባ በምኩራብ እሱ ብቻ ነው። ቁጭ ብሎ ሲማር ሁሉም ተገረመ ይላል። ቅዱስ ዮሴፍና እመቤታችን በቃ ይበቃናል ከኢየሩሳሌም ወደ ናዝሬት እንመለስ ብለው ጉዞ ጀመሩ ይላል። በእግዚአብሔር ቃል ተመስጠው ሲጓዙ ሲመለከቱ ኢየሱስ የለም። ሕፃን የት ቀረ አለ። አይ ሰው ሲጠይቁ የለንም፣ አላየንም፣ አላወቅንም፣ እናንተ ግን ከኛ ጋር ስትጓዙ ነበራችሁ አልዋቸው ይላል። ይሄ የምታገኙት ከሉቃስ 4 ጀምራችሁ እስከ 14 ማየት ትችላላችሁ። ደነገጡና ወደ ኋላ ተመለሱ ይላል። 3 ቀን ነው ያጡት። እሱ ግን ይላል ቁጭ ብሎ በምኩራብ ይማር ነበረ ይላል። ከዚህ በኋላ መጽሐፉ ሰጡት። መጽሐፉ ሲያነብ በሶስተኛ ቀን ፈልጎ ያጡት ቅዱስ ዮሴፍና እመቤታችን መጡ። አውደ ምሕረቱ ላይ ቆሞ መጽሐፉን ማንበብ ጀመረ ይላል። የጌታ መንፈስ በኔ ላይ ነው፣ ወንጌል ሰብክ ዘንድ ነጻ ማወጣ ዘንድ ያዘኑትም እንባቸው አብስ ዘንድ የጌታ ዓመት እሰብክ ዘንድ ልኮኛልና ሲል የጸሎት ቤቱ ሁሉ የሰባ የሰማንያ እድሜ ባለ ጸጎች የሚባሉ
ደነገጡ። ቃሉ መሬት አይወድቅም። ለመጀመሪያ ጊዜ መጽሐፍ በመኩራብ ህፃን ልጅ 12 ዓመት የሞላው ሲያነብ ግርማ መጎስ የጸሎት ቤቱ ሞላው። ደነገጡ። ይህ ህፃን ማን አስተማረው? ሳይማር መጽሐፍ ይተረጉማል እንዴ? ያነባል እንዴ? እንዴት ይታሰባል ብሎ ከአእምሯቸው በላይ ሲሆንባቸው በንባቡና በትርጉሙ ተደነቁ ይላል። አምላካቸው መሆኑ አልተረዱትም። እነሱ ያዩት የ12 ዓመት ህፃን ብላቴና መስሏቸው ነው። የቡሊ መማህራን ህግ እናውቃለን፣ ተምረናል፣ ከኛ በላይ ሊቅ፣ ከኛ በላይ አዋቂ የለም ያሉት ሰዎች ተንቀጠቀጡ። ምን አይነት ሞገስ ነው? እነሱ ያነቡታል፣ በህይወት አይኖርም፣ አያስተውሉም። ይሄ ነው ልቋስ ያመጣው። አሁን አስተውሉ። ይሄ ልቋስ ምዕራፍ 4 ቁጥር 14 ላይ ጀምራችሁ አሁን ያነበብኩት በ12 ዓመቱ ኢየሩሳሌም ምኩራብ ገባ ያለው ቀድሞ ኢሳይያስ 61 ላይ ተናግሮታል። የእግዚአብሔር መንፈስ የጌታ መንፈስ በኔ ላይ ነው። ለዚህ ነው ኢትዮጵያ ኦርቶዶክስ ፍጹም አምላክ ፍጹም ሰው ሆኖ በዚህ ምድር ላይ ተመላልሰዋል የምትለን። እነሱ መጽሐፍ ያውቃሉ፣ በህይወት አይኖርበትም። ይተረጉማሉ፣ አይገባቸውም። ያነባሉ፣ ትንቢት ለማን እንደተነገረ መንፈሱ አልተረዱም፣ አላወቁም። ከዚህ በኋላ ነው ልጄ ሆይ አለች እመቤታችን። አምላኳ ፈጣሪዋ ምን ብላ ነው የምጠራው? ይህ እድል ለምድር በሰማይ በምድር ለማን ተሰጠ እንዴ? ለማ ለማንም ልጄ ሆይ እኛ እኮ ጉዞ ጀምረናል፣ ከኛ ጋር እየመጣህ መስለን ዞር ስንል የለህም አጠገባችን። ሰው ጠየቅን፣ ግራ ገባን። እዚህ ነው እንዴ ያለው አሉት። በአባቴ ቤት ኖር ዘንድ ይገባኛል። አላስተዋላችሁ ምን አላችሁ? እነሱም አላስተዋሉም። እንሂድ ወደ ናዝሬት ወሰዱት ይላል። ንባብ የባህሩ ነው፣ ትርጉም የባህሩ ነው፣ ክብር የባህሩ ነው፣ መጎስ የባህሩ ነው። ቤተ አይሁድ ግን በእኔ ላይ ተፈጸመ ሲል ጉባኤው የነበረ ሁሉ ምን የሚለን አሁን ተፈጸመ፣ አሁን ተፈጸመ። ደነገጡ በትምህርቱ። ህዝቡ ግን እንዲህ አይነት ከተወለድን ቀን ጀምሮ እንዲህ አለ ትርጉም፣ እንዲህ አለ ትምህርት፣ እንዲህ አለ ምስጢር ሰምተንም ተምረን ማናውቅ። እንዲህ አለ ግርማ መጎስ ያለው ህፃን ልጅ እንዴት የተባረከ ነው አሉ። አምላክነት አላወቁ። ከዚህ በኋላ ግን ይላል ግርማ መጎስ እያደገ ሲሄድ ማስተማር ጀመረ። በምኩራብ ቦታዋ የተመረጠች ናት። ከውጭ ሰው ገድለው ወደዛሽ ምኩራብ ቢገባ ክፍል አለው። ማንም ሰው ወደዛ ገብቶ ሊዘው አይችልም። ከዛ ከወጣ ብቻ ነው የሚያዘው። ምሳሌ የሆነ አብነት የሆነ አንዱ ይሄን ካየን ጥፋተኛው 40 ይገርፋሉ። እዛ ቦታ ራሳቸው ንጹሆች ሆነው መጽሐፉ ያነቡታል፣ ይተረጉምታል፣ ግን በህይወት አይኖርበትም። 40 ይቀዱና ቀዳሜ ከቤት መውጣት የለም፣ እንጀራ መጋገር የለም፣ ምንም የለም፣ መስራት የሚባል አይፈቀድም። እየሰማችሁ ነው? ግን የሚገርማችሁ እነሱ ግን ራሳቸው ቅዱሳን ራሳቸው አዋቂ አድርጎ ነው የሚቆጥሩ። በተለየ እግዚአብሔር ለእኛ የተለየ ነው። ከእኛ በስተቀር ሰው የለውም፣ ከእኛ በስተቀር የሚያመልከው የለም ብለው ደግሞ የሚገርማችሁ ራሳቸው ይመጻደቃሉ። ውድቀታቸው እዩት። እውቀት ያስታብያል። በብዙ ምሳሌ አስተማራቸው፣ ነገራቸው። በምኩራብ የነበሩ ህዝብ ግን ይላል ትኩር ብሎ አዩ። ይህ 12 ዓመት ህፃን ልጅ አየመልኩ፣ አየቁመናው፣ ንግግሩ፣ ትርጉሙ፣ ትምህርቱ የማይጠገብ ማን ነው? ከወዴት መጣ? አይገርማቸው። አይሁድ የሚበልጣቸው ሰው አይወዱም። ቅናተኞች ናቸው፣ ምንቀኞች ናቸው፣ ክፉዎች ናቸው።
ስለሱ የተነገረ ትንቢት እንኳን አላስተዋሉም። ኢሳይያስ የነገራቸው አልተረዱም። ለምን? ልባቸው በክፋት ስለሞላ፣ በቅናት ስለሞላ። ግን በአፋቸው መጻፍት ያነባሉ። እነሱ መንካት የማይፈልጉት ለሰውን ያሸክማሉ። የሚገርማችሁ ደግሞ ይሄ ነው። ዛሬም ክርስትና ከዚህ ነው ምሳሌ መውሰድ ያለብን፣ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ምኩራብ ብለን ብቻ ማለፍ ስለሌለብን ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ መጠየቅ ይወዳል። ክርስቲያን ጠያቂ ነው። ያላወቀው ስንቅ ይዛል። በመጠየቅ በመረዳት በመማር በተማርነው ልክ መልስ መስጠት። ጠየቀ ቁጭ ብለ ተማረ ሁሉ አወቀ አራያ ሆነ ማ አው ይሄ ነው ቤተክርስቲያን ምታስብ። ዛሬም ጠያቂዎች ሁኑ። በጠየቃችሁ ቀት ደግሞ ለልጆቻችሁ አሳጥቁ። ተኩላ እንዳይወስዳቸው ይሄን ካልን ዘንዳ አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት በመኩራ በነሱ ጸሎት ቤት ብዙዎች ይሰናከሉበት ነበር። ዕውቀት ያስታብያል። ይህ ሕፃን እኔ 70 ዓመት ኑሬአለሁ፣ የዚህ መጽሐፍ መምህር ነኝ፣ የዚህ ሊቅ ነኝ እያሉ እየተመጻደቁ ይሰናከሉበት ነበር ይላል። እውነት ስለጠፋ አምላካችን መድኃኒታችን ኢየሱስ ክርስቶስ በወቅቱ በሚያስተምርበት ጊዜ ብዙ ጥያቄ ጠየቁት ይላል። አንድ ሕግ አዋቂ ይላል ሊፈትነው መጣ ይላል። መጀመሪያ ሰውየው እንመልከት። አንድ ሰው ሕግ አዋቂ ሊፈትነው መጣ። እዚህ ሉቃስ 10 ላይ 25 እዩት። ሕግ አዋቂ ኦሪት ነው። በሚያስተምርበት የሚጠይቀው ጥያቄ እንመልከት። መምህር ሆይ አለ ትትና ሰላም ላንተ እኮ ነው። ሰይጣን እንዴት ነው የሚጠይቁት? ለዘላለም ህይወት እንዲወርስ ምን ላድርግ? አሁን ይሄን ሰውዬ ሁለት ህግ ያውቃል። ፍትህ መንፈሳዊ፣ ፍትህ ስጋዊ ያውቃል። የኦሪት መምህር ነው፣ መንፈሳዊ ነው። ምድራዊ ህግ ያውቃል። በኢየሩሳሌም የሚተዳደርበት ህግ ኦሪት በደንብ ጠንቆ ያውቃል። ህዝብ የሚተዳደርበት ነገር ግን ለፈተና ነው የመጣ። ለምንድን ነው የመጣው? ለፈተና። ለስሙ አጠራሩ ክብር ምስጋና ይግባውና መድኃኔዓለም እንዲህ አለው፣ በህግ የተጻፈው እንዴት አየኸው? እንዴት ተረጎምከው? አለው። ሰውየው ፈጣን ነው፣ ተምሯል ብለናል። በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ እግዚአብሔር ውደድ ይላል። ጥሩ። ሁለተኛ አይት ደግሞ ባልንጀራህን እንደ ነፍስህ ውደድ ይላል። ጥሩ ነው። እነዚህ ብታደርግ በህይወት ትኖራለህ አለው። ሰውየው በተጠየቀው መልሱ ጎበዝ ነው። መጽሐፍ ተረተረ፣ ገለጠ፣ አነበበ፣ ምስጢር ያየ ሰው ነው። በህይወት ግን አይኖርበትም። ለፈተና ነው የመጣው። በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ጉልበት አምላክን እግዚአብሔር አምልክ ይላል አለው። እውነትህ ነው መልሰዋል። ሁለተኛ ደግሞ ባልንጀራህን እንደ ነፍስህ ውደድ ይላል። ትክክል ነህ፣ መልሱ ትክክል ነህ። እነዚህ ሁለት ብትፈጽም አለው፣ አይገርማችሁም? በህይወት ትኖራለህ። ሰውየው ግን ባዶ ነው። በትዕቢት ነው የመጣ። ምን ሊያደርግ ነው የመጣ? ሊፈት ነው። አንደኛ አምላክነት አልተረዳም። ሁለተኛ ለሱ ትንቢት የተነገረለት የነቢያት መጽሐፍ በምኩራብ እያነበበ እየተረጎመ የሚያስተምር ያ በህይወት አይነርበት ማስተዋል የለውም። ስለተበየ አይነ ልቦናው ስለታወረ እነዚህ ብታደርግን በህይወት ኖራለን ያለው ከሱ ተለየ ይላል። በየአቅጣጫ ይፈትኑት ጀመረ። ክርስትና ፈተናችን በየአቅጣጫው ነው። በአንድ አቅጣጫ አይመጣም፣ በአራት ማዕዘኑ ነው። እዚህ ማቴዎስ 22 ላይ ቁጥር 15 እና ቁጥር 22 ያዙ። ሁለት መናፍቃን ስላሉ 15 ያሉ ጻፊ ፈረሳውያን ትንሣኤ ሙታን ያምናሉ፣ ቤተ አይሁድ የአብርሃም ዘር ነን የሚሉ ምን ያምናሉ? እንዴ ንገሩኝ እንጂ ትንሣኤ ሙታን ያምናሉ። ቁጥር 22 ደግሞ ሰደቃውያን፣ ሌላ መናፍቅ ነው ይሄ ደግሞ። ሌላ መጽሐፍ ትንሣኤ የለም ሰው በስብሶ ፈርሶ
አፈር ሆኖ ይቀራል ደሞ የሚሉአሉ። ሁለቱ አንድ ላይ ነው የሚመጡት። ሚገርማችሁ ደሞ ሁሉም ለፈተና ነው የመጣው። ከፈረሳውያን አንዱ ተማከሩና ደቀ መዛሙርቱ ከሄሮድስ ወገን የሆነ እነሆ መምህር ሆይ እነተኛ ትምርት የእግዚአብሔር መንገድ ታስተምራለ ለማንም ሰው ፊት ሳታዳላ ሁሉም እነት ታስተምራለ አለ። ሽንገላማ እዩ መጀመሪያ መርዙን እዩት። መርዙ ለመርጨት ከፊት ምንድነው የሚቀድመው? ማርበሉኝ አንተ መምህር ሆይ የእግዚአብሔር መንገድ እነት ታስተምራለ ቃልም እነት ነው የሰፊት አይተ አታዳላም ስልጣን ይኑር አይኑር ድሃ ሀፍታም ሴት ወንድ ለሁሉም እኩል ታስተምራለ። ነገር ግን መርዛውን ሊመጣ ነው ለቄሳር ግብር መክፈል ተፈቅዷል አልተፈቀደም? አይገርማችሁም? መርዛውን መጣ። መጀመሪያ ምንድነው የቀደመው? ምስጋና። ሰይጣን በምስጋና ነው የሚመጣብን። ቆም ብለን ማሰብ የትኛው መንፈስ ነው? አያችሁ ምን አለ መድኃኔ ዓለም? ለቄሳር ግብር መክፈል ተፈቅዷል አልተፈቀደም? ሁለት ፈተና ነው ያለው። አልተፈቀደም ካለ ይሄማ ግብር እንዳትከፍል ብሎ ህዝቡን እያን እንዲያምጽ ያደረገ ነው ሊሉት ነው። የነሱ ተንኮል ስላወቀ ለመሆኑ አላቸው ለምንድን ነው የምትፈትኑኝ? ለማንኛው ለቄሳር ግብር የምትከፍልበት ድናር ወይም ገንዘብ ወይ ሳንቲም ይኖራል ወይ? እንደ ዘመኑ ማለት ነው። አዎ አለ አለ። እስቲ አሳየኛለሁ። ሲያሳየው ፎቶግራፍ አለ እንዴ? ብሩ ላይ ወይ ደግሞ ሳንቲሙ ላይ ስዕል ወይ ደግሞ ፎቶግራፍ ወይ መልክ ምስል ያለው የማን ነው? የቄሳር። ለቄሳር ለቄሳር ስጡ፣ ለእግዚአብሔር ለእግዚአብሔር ስጡ። በመልሱም ህዝቡ ሁሉ ተገረመ። ለእግዚአብሔር ከመቶ 10 አስራት በኩራት ግዴታ ነው። ስልጣን ይኑር አይኑር፣ ይማር አይማር፣ የገጠር የከተማ፣ ሴት ወንድ፣ ሰው የሆነ ሁሉ ግዴታው ነው። ይሄ እንደጨረሰ ለእግዚአብሔርን ለእግዚአብሔር ስጡ። ቄሳር የሚለው ደግሞ ግብር ነው። ነጋዴዎች አላችሁ፣ ለመንግስት ግብር መክፈል በሰዓቱ ግብር ካልከፈላችሁ ፍቃዳችሁ ይነሳል አይነሳም? ከነ ቅጣቱ እንጂ። መድኃኔ ዓለም ለጴጥሮስ ምን ብሎ ጠየቀው መሰላችሁ? ግብር የሚያስከፍሉ ቄሳሮች ከማን ነው? ከልጆቻቸው ነው ወይ ከእንግዳ? አይ ከእንግዳ ነው። እንግዲያማ ልጆቻቸው ነፃ ናቸው ያ አለ። ለማንኛው አለ በእኔ እንዳይሰናከሉ ወደ ባህሩ ሂድ። የመጀመሪያ አሳ ይወጣል፣ አፉ ይከፍታል። እንደ ወርቅ ወይ እንደ አልማዝ የከበረ ነገር ከአፉ ይወጣል። እሱ ሽጥና ለኔና ላንተ ሂድ ግብር ክፈል ነው ያለው። የቄሳርም ህግ እንዳለው ነው። ምን ብለናል? መድኃኔ ዓለም የሁሉ ምሳሌ ነው፣ የሁሉ መምህር ነው፣ የሁሉ አባት ነው። ይሄ አንዱ ነው። ለእግዚአብሔር ደግሞ ከመቶ 10 ግዴታቸው ነው። በኋላ ኢየሱስ ክርስቶስ ይሄን እንደጨረሰ ሁለተኛ መናፍቃን ደግሞ መጡ። ሰደቃውያን መጡና እንዲህ አሉ፣ መምህር ሆይ አለ ልክ እንደነዛ በሙሴ አንድ ሰው ልጅ እንግዲህ የሙሴ ህግ ሚስት ይኑረው ይላል። ጥያቄማ ተመልከቱ። እንግዲህ አንተ ትንሣኤ ሙታን አለ ትላለ። በሙሴ ህግ ወንድሙ ቢሞት የእህቱ የወንድሙ ሚስት ያግባ እስከ 7 ደረደሩ ይላል። እየሰማች ነው? ሞተባት፣ እንደገና አገባች፣ ሞተባት፣ አገባች፣ እስከ ስንት አሉ? እስከ 7። እንግዲህ አንተ እውነተኛ መምህር ነህና ይቺ ሴት በትንሣኤ ጊዜ ሁሉም ይነሳ ከሆነ የማን ነው የምትሆነው? የ7ኛው፣ የ1ኛው፣ የ2ኛው፣ የ5ኛው? እስከ ስንት ቁጥር ቆጠሩ? እስከ 7። እሱ ግን አላቸው፣ ኢየሱስ መልስ አላቸው፣ መጽሐፍት የእግዚአብሔር ኃይል ተመልከቱ፣ መጽሐፍትና የእግዚአብሔር ኃይል ትስታላችሁ። በትንሣኤ ጊዜ የእግዚአብሔር መላእክት በሰማይ ሙታን እንደሚነሱ አብርሃም
እኔ አብርሃም የይስሐቅ ያዕቆብ አምላክ ነኝ የሚል የእግዚአብሔር ቃል አላነበባችሁም? የሕያውያን አምላክ እንጂ የሙታን አምላክ አይደለሁም። ሁሉም አፋቸው ተዘጋ። ግን ለምን እንደ የመጡት ፈተና ምትል ቋንቋ ከአፋቸው አትለየው። አቤት ለፈተና። እንግዲህ አብርሃም የይስሐቅ ያዕቆብ አምላክ የሕያውያን አምላክ እንጂ የሙታን አምላክ አይደለም። ያልፈተኑት ነገር የለም። እነዚህ ሰዎች አይተናል መጽሐፍት አምላካችን መድኃኒታችን ኢየሱስ ክርስቶስ ተንኮላቸው ስለሚያውቅ በግልጽ መገሰጽ ጀመረ ይላል። ክርስትና በግልጽ የሚገስጸን መምህር ያስፈልገናል። በግልጽ የሚገስጸን ካህን ያስፈልገናል። እናቶች ልጆቻችሁ በግልጽ ገስጹ። አባቶችም ልጆቻችሁ ገስጹ። ክርስትና በመላስ ሳይሆን በመለማመጥ ሳይሆን በስሜት ሳይሆን በእውቀት ከተገሰጽን እውቀት ያለን እንሆናለን። ቁጭ ብለን እንድንማር ያላወቅነው እንድናውቅ ያልተረዳነው እንድንረዳ ያልተማርነው እንድንማር ነጻነት የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለስሙ አጠራር ክብር ምስጋና ይግባው። ጠይቁ አትነዱ። የቤተ ክርስቲያን አባታችሁ ካህኑ መምህሩ ለይታችሁ ወቁ። በክርስትና ለመኖር ምንድነው መስፈርቱ? እንጠይቅ። አርአያ ሆኖ አለሱ፣ ምሳሌ ሆኖ አለሱ። እንዴ ጾሞ እኮ ነው ጾሙ ያለን፣ ተጠምቆ እኮ ነው ተጠመቁ ያለን፣ አብሉተ እኮ ነው አብሉ ያለን፣ አጠጥተ እኮ ነው አጠጡ ያለን። ምን ስለሆነ? መምህራችን ስለሆነ። ምን ስለሆነ? አብነት ስለሆነ። ምን ስለሆነ? ምሳሌ ስለሆነ። ምን ስለሆነ? አባታችን ስለሆነ። እዚህ ማቴዎስ 23 ላይ ቁጥርም 29 ምን ይላል መሰላቸው? እናንተ ግብዞች ጻፊ ፈረሳውያን መቃብርን የምትሰሩ የጻድቃን መቃብርን የምትለስኑ የምታስጌጡ ወየላችሁ ነው ያላችሁ። እናንተ ግን አለ ውስጣችሁ እንግዲህ መቃብር ዘወር ብላችሁ እዩት። ላዩ እምነ በረድ ነው፣ እንቁ ነው፣ ያምራል፣ ቀለም ተቀብቷል፣ እምነ በረድ ነው፣ ያምራል፣ አበባ አለው፣ ሁሉ ነገር ያጌጠ አለ አይደለም። ውስጡ ግን እዩት፣ ላይን የሚያጸይፍ ምናምንቴ ነው ያለው። እናንተ የተለሰነ መቃብር የምትመስሉ ውጫችሁ በፈረጅያ ያማረ በልብስ ያማረ ከልባችን ሞልተ ብለው በፈረጅያው አምስቱ ትእዛዝ ኦሪት አምስቱ ትእዛዝ ኦሪት በግራና ቀኝ ሲደመር 5 እና 5 10 ፈረጅያ መንገድ ላይ ይቆሙ ነበር ለጸሎት ሰው እንዳያቸው። ውስጣቸው ግን የከራፋ ነው። ለሰው አይመቹ፣ ለእግዚአብሔር አይመቹም። በመጻደቅ ግብዞች ነበሩ፣ ነውረኞች ነበሩ፣ ከሃዲያን ነበሩ፣ ክፉዎች ነበሩ። ለሰው ወገኖቼ ለራሳቸው የማይፈልጉት ለሰው ያደርጉት ነበረ። ክፋቱ ይፈርዱ ነበረ፣ ክፋትና ተንኮል ይሰሩ ነበረ። ለራሳቸው ግን አይወዱም። ክርስትና ግን ለራስ የማትወደው ለሌላ አታድርግ ኢየሱስ ክርስቶስ አስተምሮናል። ምኩራብ ስታነሱ እንደዚህ ነው ክርስትና። በመኮራረፍ አይደለም፣ በግልጽ ግብዞች ፈረሳውያን ይገስጻቸው ነበር። ለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ አብይ ጾም እነዚህ 8 እሁዶች እስከ ሆሳዕና ያሉ በድጓው ላይ ተርጉሞ ያስቀመጠልን። በዚህ አብይ ጾም ያለ ግብዝነት ኡነት በንጽህና በቅንነት ቂም በቀልን ትተን ከዘረኝነት ከክፋት ከተንኮል ርቀን እንደ ክርስቶስ በአንድ ልቦና ሆነን በንጽህና እንድንጾም አምላካችን እግዚአብሔር ይርዳን። ቂም በቀል ተይዘግን ጾም የለም። ከኢየሱስ ክርስቶስ ምንድነው የተማርነው? ኡነት በሉኝ፣ ምሳሌ እንሁን፣ አርአያ እንሁን። ለአይሁድ ግን ገሰጻቸው፣ እናንተ ግብዞች ጻፊ ፈረሳውያን የተለሰነ መቃብር የምትመስሉ ላይላችሁ ንጹሃን ይመስላል፣ ውስጣችሁ ግን እንደዛ መቃብር። ቅድም ነግሬያችኋለሁ፣ ውስጣችሁ እንደዛ መቃብር
አንድ አንድ ሰው የመቃብር ጉድ ሳቅ እንዴት ታደለ ነው እምነ በረድ እንዴ ውስጥ ሲያይ ቢያቅ ግን በመቃብሩ ለመቆም ፍቃደኛ አይደለም ማለፍም አይፈልግም ያምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል የምስራች የፍቅር ወንጌል መስማት አቅቷት በዘፈንና በስካር በመላእክትና በተንኮል እርስ በርሳችን እየተነካከስን ነው የአባቶቻችን ዘመን ይመልስልን ለሀገር ጸልይ ለወገን ጸልይ ለታሰር ጸልይ ለታመም ጸልይ ለእንስሳት ለአራዊት ለዝናው ለክረምት ለወንዝ ጸልይ ቅዳሴ ላይ ይሄንም ተሰሙት ሌላ ሰምታችኋል እንዴ እ ወለሰራዊታ ለሰራዊቷም ለህዝዋ ሰላም አይደለም ጸልይ በተርሳት እንዴት ነው ጸሎታችሁ እንዴት ነው ጾማችሁ ፈተሻችሁት ፍቅር ትትና የዋህነት በጉነት ቸርነት መልካም ነገርን መስራት እንቀባ ጾማችን ውጤት እንዲኖረው እንባችን ውጤት እንዲኖረው ምህላችን ውጤት እንዲኖረው ፍሬ ክርስትና የዛፍ ፍሬ ነው የተመሰለ ንጹህ የክርስቶስ ቃል ሁሉን አንድ ያረገ ሁሉን የሚያፋቅር ሁሉን በበረከት እንዲሞላ ሁላችን ለመንግስተ ሰማያት የሚያበቃን ትምህርት እንጂ ዋዛና ፈዛዛ ቀልድ አያስፈልግም። አምላካችን መድኃኒታችን ኢየሱስ ክርስቶስ በሌላ ስፍራ መዝሙር 68 ላይ ቁጥር 9 ቤቴ የጸሎት ቤት ተብሎ ተጽፏል የቤት ቅናት በልታኛለች ብሎ ዳዊት አስቀድሞ ተናግሯል። ለኢየሩሳሌም በዓል ለማክበር ሁሉ ህዝብ ይሄዳል። የሚገርማችሁ ግን የሚደንቀኝ ያ ሁሉ ያስተማረ ያ ሁሉ የገሰጸ ደፍራው እነት ሲነግራቸው ያልሰሙ አንድ ቀን ግን ትልቅ ፈተና ነው የገጠመው። ቤተ መቅደስ የጸሎት ቤት ወንጌል የሚተረጎምበት እዚ ዮሐንስ ወንጌል ምዕራፍ 2 ያዙ ቁጥር 13 ያለ ብቻ ስለሆነ በኢየሩሳሌም በመቅደስ ውስጥ በሬዎች በጎች እርግቦች ገንዘብ ለዋጮች ይሸጡበት ጀመረ። ቤቴ የጸሎት ቤት ተብሎ ተጽፏል እናንተ ግን የወንበዴና ዋሻ መደበቅ ያረጋችሁ በጅራፍ ገለባበጣው። እርግቦች ግን አዘነላቸውና አንሷቸው አለ ይላል። እንዴት ያባቴ ቤት የጸሎት ቤት ተብሎ እናንተ የወንበዴ ዋሻ መደበቅ ያታረጋላችሁ? አይሁድ ገንዘብ ይቀበላሉ ከህዝቡ ከሚሸጡት ስለ ቤተ መቅደሱ ግን አልቀኑም። ለምን? የስጋ ገበያቸው ይነግዱበት ነበሩ። ነጋ ሸቃጮች ነበሩ። እርግቦች ግን አዘነላቸው ይላል። ህፃናት ማለት ነው በእርግ ምንም በማያውቁ ለሰው እንቀይረው። በሬዎች በጎች የሚሉ ወጣቶች አዋቂዎች በበግ በሬዎች በተላልቅ ይመስሉታል። ጠርጓ ወጣቸው። ለጊዜው እንደዚህ ነው። ፍጻሜው ግን ጅራፍ የመድኃኔዓለም ጅራፍ ካነሳ ማነህ የሚለው የለም። ስኖ ከባዱ እሱ ይፈልገናል። እንድንጠፋ አይፈልግም። እንድንቆሽሽ አይፈልግም። እኛ ግን ወገኖች መንገዳችንን እናቅና። የዓለም መንገድን ጸባይ ተዋት። በሌላ ስፍራ ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ ከፈተኑት ፈተና እንመልከት። አይሁድ ከባዶች ናቸው። እዚህ ዮሐንስ ወንጌል ምዕራፍ 8 ላይ ስለ መጽሐፍት እየተረጎመ ትንቢት የተነገረ መጽሐፍ ምኩራብ ላይ ያስተማረው ከአብርሃም ዘር እንደሚወለድ ያን ሁሉ እየተናገረ ለአይሁድ አልሰሙትም። መጨረሻ ግን ወገኖቼ አምላክነቱ በግልጽ ነገራቸው ይላል። በግልጽ አሁንም አልሰሙም አልተረዱም። አብርሃም በጎ ሰው ነው። የእግዚአብሔር ቃል ነው የሚሰማ። በእግዚአብሔር ግን የሚሄደው እግዚአብሔርን የሚያመልከው ግን በስሙ ይነግዳሉ። የአብርሃም ዘር ነን የአብርሃም ወገን ነን ከአብርሃም ዘር በስተቀር ለእግዚአብሔር ቅርብ የለም ይላል። አብርሃም ኮ ለእግዚአብሔር ቅርብ የሆነ በሕይወት ስለኖረ እውነተኛ ሰው ስለሆነ ነው። እነሱ ግን በማን ይነግዳሉ? በአብርሃም ዘር። እኛ የማን ዘር ነን? የአብርሃም ነን። ግን አብርሃም ይኖርበት ህይወት አይኖርበትም። የሚገርማችሁ ደመሱ ነው። በእግዚአብሔር ስም ይነግዳሉ። አብርሃም አንድ ቀን ግብዣ ማደረገ አይቶኛል
አይቸዋለሁ። ማንህና አንተ 50 አመት ያልሞላ አብርሃም ካረፈ ስንት ሺ ዘመኑ ነው? 50 አመት ሳይሞላ እንዴት አብርሃም አያሉት? እነት እነት ላቸዋለሁ አብርሃም ሳይወለድ እኔ አለሁኝ። ድንጋይ አነሱና ሊገሉት እጃቸውን አነሱ። ግዜው ስላልደረሰ በመካከላቸው ሸልቆ አይሁድ በጣም ፈታኞች ናቸው። እኔና አንተ ማድረግ ያለብን የአይሁድ መንገድ ምን ይመስላል? ክርስትና ምን ይመስላል? ለይተን እንወቅ። እቺ ዓለም ፈታኝ ናት ከኔ ጭምር። ዛሬ ምኩራብ ስናነሳ ቤተ ክርስቲያን አንላይ በገጠርም በከተማም አንዲት ናት። እግዚአብሔር አምላካችን የሁላችን ፍጻማችን ያሳምርልን። አንድ ጥቅስ ሰጥና እጠቀልለዋለሁ። እዚ ማቴዎስ ምዕራፍ 22 ላይ 40ና 41 ላይ እንዲህ የሚል ቃል አለ። በፍጹም ኃይልህ በፍጹም ጉልበትህ አምላክን እግዚአብሔርን አምልክ ይላል። ባልንጀራህንም እንደ ራስህ ውደድ። ሕግና ነቢያት በሁለቱ የጸኑ ናቸው። አሁን ይህንን አራት ወንጌላውያን የየራሳቸው ጽፏል። ባልንጀራህ ማን ነው? እኔና እናንተን ባልንጀሮች በክርስቶስ ስም ክርስቲያን በወልድ ስም ውልድ ተብለን ሴቶች በ80 ወንዶች በ40 የማን አካል ነን? የክርስቶስ። አይሁዳዊ ግሪካዊ ሰው የለም። ሴት ወንድ የለም። ጨዋ ባሪያ የለም። በኢየሱስ ክርስቶስ አንድ ሰው ነን። ዛሬ ግን እየተለያየን ነው። አይበጀንም፣ አይጠቅመንም። ክርስትና በፍቅር ነው። ክርስቶስ አስተምሮናል። የፍቅር አባት ነው። የፍቅር ምሳሌ ነው። የትህትና አባት ነው። ሁሉ መናው የሱ ልጆች እንድንመስል አምላካችን እግዚአብሔር ይርዳን። ዳዊት 40 ዓመት እስራኤል መርቷል። ልጁ ሰለሞን እንግዲህ እሱ አርጅቷል። ጉልበቱ ይብረከረካል። አይኑ ፈዟል። እድሜው ገፍቷል። ልጁ ጠራ። ልጄ ሆይ ሰውሁን ሙሴን እግዚአብሔር የሰጠው ሕግ ጠብቅ። እኔን የባረከ አንተ እንዲባርክህ ጠብቅ። ልጄ ሰውሁን። ዳዊት መንቀላፋ። ከላይ ምን ይላል መሰላችሁ? የሚሞትበት ቀን ቀርቧልና ከአባቶች አልበልጥም ለዚህ ምድር መንገደኛ ነኝና ልጄ ሆይ ሰውሁን። ሰው ያድርገን። ያስተማረን የገሰጸን የአባቶቻችን የቅዱሳን አምላክ እግዚአብሔር ክብር ምስጋና ይገባው። ይቆየን። ወሰዋለ እግዚአብሔር። ጤና ይስጥልን ተመልካቾቻችን። በዛሬው ይህን ያውቁ ኖሯል በተሰኘው መርሃ ግብራችን ወደ ምስራቅ ሸዋ ሀገረ ስብከት እናመራለን። በምስራቅ ሸዋ ሀገረ ስብከት በአቃቂ ወረዳ ቤተ ክህነት ልዩ ስሙ ገላን አራብሳ በተሰኘው አካባቢ የሚገኝ ነው የምንቃኘው ስፍራ። በዚህ አካባቢ ጥንታዊ ዋሻ መኖሩን ሰምተን ይህንን ለመቃኘት ነው ወደ ስፍራው ያመራ ነው። ይህ ጥንታዊው በኩር ዋሻ እግዚአብሔር መንፈስ ቅዱስና ቅዱስ ጊዮርጊስ ቤተክርስቲያን ይሰኛል። መጋቤ ብሉይ መምህር ብርሃኑ የቤተክርስቲያኑ አስተዳዳሪ ናቸው ስፍራውን የሚያስጎበኙን። ይህ በኩር ዋሻ የሚባለው ስም ያገኘ ነው ወይንም የሰማ ነው የተረዳ ነው ከዚህ ከአሰለፈች ገበሬ ማህበር አስተዳዳሪ የነበሩ አቶ ታምሮ ሳይ የሚባሉ ለዚህ ቦታ የሚያስፈልገውን በምን ጠይቅበት ሰዓት ዋሻው ጥንታዊ ነው፣ ታምረኛ ቦታ ነው፣ እንደዚህ ያስበን ነበር ስንላቸው፣ አዎ ያቶ ጊዮሶ ቦታ ነው፣ ከነሱም በኩር ዋሻ ይባላል ብለው አሉን። ይህን ስም ይዘንኛ ለብፁዕ አባታችን አቡነ ጎርጎሪዎስ በወረዳው አማካኝነት ጥያቄ አቀረብን። የእግዚአብሔር መንፈስ ቅዱስ ጽላት ተባርኮ 2008 ጥር 18 ቀን በዕለተ ጊዮርጊስ በጥምቀት አስገባን።
በአለክሱን ጀመርን። ጥር 18 2008 ዓመተ ምህረት ጽላት በማስገባት ጥንታዩ ዋሻ አምልኮተ እግዚአብሔር ይፈጸምበት ዘንድ ግድ ሆነ። ለመሆኑ አባቶች ወደዚህ ጥንታዊ ወደ ሆነ ዋሻ እንዴት ሊመጡ ቻሉ? እንዴትስ ዋሻውን አገኙት? ብዙ ሰዎች ቀደም ሲል ቦታው ላይ ታቦት ለማስገባት ፍላጎት ቢኖራቸውም ማስተምራቸውም ፈቃድ ያስፈልጋልና በእግዚአብሔር ፈቃድ ከአራት ከአምስት ያልመጡ ወንድሞች አንደኛው እዚሁ ከዚሁ አለ ዋናው ጻፊ ያሉ ከቦታው ላይ ምን ቢሆን ይሻላል እስኪናና ይው ብለው ሲሉ መጥቼ ሳየው አብትየን መሰለኝ። በአብትየ ማርያም ገዳም እናገለግል ነበር። በየውስጡ ምን ድራባጥ ነበር። ይሄማ እግዚአብሔር ይፍቀድ ፈቃዱ ከሆነ እንሰራዋለን። ጉዟችን እንቀጠልን ስራችንን ጀመርን። ቦታዋን 50 ሺህ ብር ከለተሽ ገዝተን ወደ ዋሻው መግባት ይቻልን። ይህ ጥንታዊ ዋሻ 12 ትልልቅ 12 ትናንሽ አጠቃላይ 24 መስኮቶች ያሉት የተስተካከለ ስፍራ ሆኖ ነው የተገኘው። እነዚህ የምትዋቸው መስኮቶች በሙሉ ትልልቆቹ 12 መስኮት ናቸው። በትናንሾቹ ጨምረን ስንቆጥር 24 ናቸው። ይህን እንግዲህኛ ምን ገምተውና ምን ነው ከዛሬ 800 ዓመት በፊት የላሊ አድሚን ነው የምናስበው። እንግዲህ እኛ ከስንገባ ምንም አይነት አልጠረምንም አልቆፈርንም። የቆፈርነውም አንዳችም አፈርም የለም። ያነሳነውም አንዳችም ድንጋይ የለም። ከዚህ ብቻ ይሄን ለማስተካከል በመንቆፈርበት ሰዓት የሚወጣው ድንጋይ ባዞላ ነው። ይሄም እንደው ሰው እንዲያየው ድንጋዮች ሆነ ማስቀምጠናቸዋል። እነዚህ ምልስ ድንጋዮች ናቸው። ከዚህ ኳሻ ውስጥ ይወጡ ናቸው። ቦታው ቀደም ሲል አባቴ ለምን ሰሩት? ለመሸሸጊያ ነው አይደለም ማየት ማመን ነውና ትክክለኛ ለቤተክርስቲያን እንደተሰራ ውስጣችን ይረዳል እንገነዘበዋለን። እንዴት ተረዳችሁ ብትሉን ደግሞ ይሄ የቆምንበት ቦታው ቅኔ ማህሌት ነው። ይሄ ቅድስት ነው። ይሄ ደግሞ ስንገባ ደግሞ እዚህ ጋር ይሄ መቅደሱ ነው። እዚህ ጋር የምትዋቸው ሁለቱ ኮለሎች እኛ የሰራናቸው። ለምን አስፈልጉ ከተባለ ቀደም ሲል የነበሩ ኮለል ነበር እዚህ ላይ አርኩ ነበር። ቁርጡን አግኝተ እስከዚህ ተቆርጦ አግኝተነዋል። እስከዚህም ቁርጡ አግኝተነዋል። ሁለቱን ማግኝተናቸዋል። ማን ወሰደው ስንል ያካባቢ ሰዎች ለምን ለሙቀጫ ቆርጠው ወሰዱት። አሁንም ሰዎች ከዚህ ዋሉ። ስለዚህ እቺንኛ ባለበት ይቁም ብለን ማቆም ይችላል። ከ2008 ጥር 18 ጀምረን እስካሁን ድረስ በቅዳሴ ህይወት እንገለገላለን። ሌላው ቤተክርስቲያን መሆኑ የሚያስረዳው አባቶቻችን በስባተ ሲገለገሉ እንደነበረ ለሰው ሁሉ እኛን የሚያሳመነን እቺ የመንበሯ ኤራያ የምትዋት በሙሉ እቺ አውዷ ካላ ያለችው ሰርክሏ በርግጠኝነት የሚያሳምሩበት ማሽነሪ ሆን አልነበረም። አባቶቻችን በመጥረቢያ በማጭድ በብረት ይሄንን ጠርበው ይሄው አስረክበውን እዚህ ለመግባት ችለናል በቅተናል። እግዚአብሔር መንፈቅድስ ባነጸው ቤት ውስጥ ራሱ ገብቷል። ያጸናውንም ቅዱስ ጊዮርጊስን ከዚህ አምጥቷል። ሌላው ደግሞ ጽላተ ሰንበት ሐዋርያት ኪዳነምሕረት ከዚህ ቦታ ይገኛሉ። ቅዳሴው እንደማንኛውም ቤተክርስቲያን ይቀደሳል። ካህናቱ ከዚህ ያለው ካህናት ራበኝ ጠማኝ አይልም። በሱ ጸጋና ቸርነት እስካሁን ድረስ የሁለት አራት ዓመት ሙሉ እያገለገሉ እየተገለገሉ ይገኛሉ። ነገን ደግሞ እግዚአብሔር ያውቃል። ዋሻው የተለያዩ ቦታዎችና ክፍሎች ያሉት ሲሆን የነዋየ ቅድሳት ማስቀመጫ ለማዕጠንት የከሰል ማቀጣጣያ ስፍራ ጭምር ያሉት መሆኑን ተመልክተናል። እንደ ጧፍ ጣን የሚቀመጥባቸው ቦታዎች አሉ። ይቺ እንደ ደረጃ ፎቅ ነገር ናት። እንደ ቃቤን ነበር የሚጠቀሙባት ፊትም ምዕራፈቱንም ነዋያተ ቅድሳት እንደ ጧፍ ጥላ ወዘተ መሳሰለውን እናስቀምጥበታለን። ይቺ የምትዋት ደግሞ እዚህ ውስጥ የከሰል ማንደጃዎች ሸክላግንተናል። ሸክላዎች አሁንም ሸክላዎች አሉ። አጽሞችም አሉ። ጅን በመናጸዳበት ሸክላዎች አግኝተናል። ይቺ ደግሞ ከሰል የሚያከስሉባት ፍም የሚያፈሙባት አትለን እኛም እንደ ቃይት ነው የምንጠቀምባት። ይህንን ጥንታዊ በኩር ዋሻ ተመርኩዞ እንደ አባቶች በዚህ ዘመን ዋሻ ፈልፍሎ ለአምላክ የምስጋና መስዋዕት ይቀርብ ዘንድ በስፍራው አባ ጸጋ ስላሴ አይሳሴ በተባሉ አባት ታላቅ ዋሻ በመፈልፈል ላይ ይገኛል። የምታውት አዲስ ፍልፍል ዋሻ ነው። አዲስ እየተፈለፈለ የሚገኝ ዋሻ ነው። ለመፈልፈል መጀመሪያ ጊዜ የተነሳውበት እዚህ ቦታ አባታችን የዚህ ደብሩ አስተዳዳሪ ሆኑት ከተማ አገኙኝና ከሳቸው ጋር እየተነጋገረ ወደዚህ ቦታ መጣሁኝ።
መጣውና እዚች በር ላይ እዚች ላይ ይሁን ቤት ነበረችና እዚች ላይ አረፈው እዚች ቆየው። ይሄ ዋሻ ያኛው ዋሻ ሳይው ጠባብ ነው፣ ትንሽ ጠበብ ይላል። ግን ያንንም በመልከት ይሄንን ታዚህ ሰፋ ያለ ዋሻ መፈልፈል አይቻልም ወይ በሚል አሰብኩኝ። ስመለከት መፈልፈል እንደሚቻል ውስጥ እንደዛ አሰርዳይ ማለት ነውና በበትረ መስቀሌ አራት ማዘና አማንትም ብየው ሄድሁኝ። አሰመርኩትና ከዚህ ተነስቼ ወደ ሌላ ገዳም ሄዱ። በስንተኛው ጊዜ ተመልሼ መጣሁኝ። በበትረ መስቀሌ ያሰመርኩት መስመሩ አለ ተመልሼ ስመጣ። ከዛ ያው በዚሁ ጀመርኩኝ። ወደ ውስጥ ያው እንደምታውት እየፈለፈልሁ ገባው። ለጊዜው እነዚህ እዚህ ላይ የምታዋቸውን ሀረጎች ሰራው ከፊት ለፊት እንደው ብዬ ሰራሁኝ። ከዛ ወደ ውስጥ እየቆፈርኩኝ ገባሁኝ ማለት ነው። የዋሻው ዋና መሪና ቀዳሚ ጉልበተ ጅጋ ፍገም ያፈሱም ያው እሳቸው እንዳሉን በዚች ነው የተገባው። ስንጀምረው እንደ ዘበት ነው የጀመርነውም። እንዳው 800 ሰው እንዲዛ አድርገን ነበር የጀመርነው። ሀሳብ እየበዛ ሲሄድ፣ ሀሳብ እየቀጠለ ሲሄድ በአጭር ነገር ማስቀረቱ ዋጋ የለውም በማለት ትውልድ ነገ ይበዛል፣ ትውልድ ነገ ይሰፋልና በሰፊው መገልገል እንዲቻል ሰፋ ብናደርገውስ ብለን ስንወያይ ስንመካከር ችግር የለብኝም፣ እግዚአብሔር ከፈቀደ እሱ ካለ እድሜ ከሰጠን በሰፊው እንሰራለን ብለው እሳቸውም ሲሉ እንግዳው ሲሆን ብለን ዲዛይን እንኳ አውጥተን ነበረ። በዲዛይኑ አይደለም በውስጤ አለ በጭንቅላቴ ነው ያለው ዲዛይኑ በማለት እሳቸው ይህንን ስራ ጀመሩ። ከስምንት መቶ ሰው ወደ 3000 ህዝብ እንዲዝ አሰብን። በታሰበው መሰረት አሁን ይሄ የምታዩት የቆምንበት እስካሁንም ይሆናና ሰው ሲበዛ ማለት የምንቆምበት ነው። ወደፊትም ይህ ማለት የሚቆምበት ቅን ማለት ይባላል። ሐሳባችን ግን እንደ ካቴድራል ሳይሆን ክቧ ቤተክርስቲያን እንድትሆን ቅድስቷን ቅኔ ማህሌቱን መቅደሱንም ያካተተ ዙሪያ ክብ እንዲሆን ጀምረናል። አሁን የውስጡ ቅድስቱ ዙሪያው ተዞሮ ተጨርሶ ተቆፍሮ አልቋል። ይህንን አዲሱን ፍልፍል ዋሻ ቀደም ሲል ከቃኘነው ጥንታዊው በኩር ዋሻ ውስጥ ለውስጥ ለማገናኘት ታስቦ ስራዎችም እየተከናወኑ ናቸው። ይህ ከዛኛው ዋሻ ያገናኛል። አሁን ለመቆፈር ግን የች ጋር ከውጭ ቦታዋ ዝቅ ያለ ናት። ወደ ላይ ወጥቶ ዝናብ እንዳያስገባ ምንም እንዳይል ይህ ውስጥ ለውስጥ ተሄዶ በበር ከሁለት ሜትር በላይ በሆነ ከወዳኛው ጋር ለማገናኘት እዚያ ጋር ከጥንት ዋሻ ጋር ለማገናኘት ከዋናው ጋር ለማገናኘት ይህን ለምን አስፈለገ ቢባል በአመት አንድ ጊዜ እዛ ብንቀድስ ሀሳብ አለን። እንደ ገዳሚያ እንደ ጉብኝት እንደ ቱሪስት ሆኖ ቅዳሴው ቀደዚ ይሄ ገና ሀሳብ ነው፣ አልወሰንም ገና በሀሳብ ደረጃ ነው። እና ቆራቢያን እዚያ አንቱ ለማሰለፍ እዚህ ለማቅረብ ሙሉ ስርዓተ ጾስ እንዲከናወን እዛ ቅዳሴ ለመቀደስ ብቻ እንጂ ብዙ አገልግሎት ሳታ ለመቆም ቢሆን ቦታዋ ጠባብ ስለሆነች ስለማትችልልን ሰፋ ባለው ላይ እንድንገለገል ይህ በውስጣችን ሀሳባችን አለ። አዲስ የሚፈለፈለው ዋሻ ቀጣይ ስራዎችን እየጎበኘን እንገኛለን። በተለይ ዋሻውን ውስጥ ለውስጥ የክብ ቤተ ክርስቲያን ቅርጽ ይኖረው ዘንድ የሚተገበር ስራውን ነው የተመለከትነው የተነገረንም። ይህ ያለንበት ይሄኛው በር ምዕራብ በር ነው። በቃ ወደ ምረቱ ይሄ ነው። ወደዚህ ገና 8 ሜትር ወደዚያ ገና አለ። ይህ እናቶች መቆሚያ በዛ ገና አንድ በር አለችን። በውጭ እንዴቶች የሴ መግቢያ በር አለን ገና አንድ። ያኛው የወንዶች መግቢያ ነው። ይሄኛው ምዕራብ በር ነው። ይሄኛው ደግሞ በዚህ የእናቶች በር በዛ አንድ ደግሞ አለን ገና በዛ እንቀዳለን። ስለዚህ ይሄ ነው ቅኔ ማህሌቱ ማለት የሚቆምበት እዚህ ላይ ነው። በዚህ መልኩ ይሄ ቅድስት ነው። ይሄ ቅድስቱ በር ነው። ለምሳሌ ሳታ ቢቆም እዚህ ጋ እርገት ቢወርድ በሰፊው ወዛው መቀስ ገብተን እናየዋለን። ሶስት መቀስ ነው ያለን አባታችን። ሶስት እንደ እና አክሱም ማርያም እንደ ነብራ ሰው ሲበዛ ሶስት መቅደስ ይቻላል። ያ ማካኛ መቅደስ አለ፣ ይሄም መቅደስ ነው፣ ያኛው መቅደስ ነው። ይሄ ወደዚህ ጠጋና በዚህ ጋር አንድ በር አለቻት። እዚች ጋር አንድ በር አለች። የኛውን ቅድስቱን ዞረን ጨረስን። አሁን የሚቀረን ቁፋሮ የቅኔ ማለት ዙራን የሚቀረን ዙራውን በውጭ ገና በዛኛው 8 ሜትር ሄደን ከዛ ወደዚህ እንደዛ በውጭ ዞረን ከዛ ቀድም ልጆች ዘጋንታሉም ጸልተኞች ከሱ ጋር እናገናኘዋለን። ይገናኛል። ስለዚህ ስንት ክሎን ማለት ነው? ሶስት ሆነ ማለት ነው። ቅድስት አለ፣ ቅኔ ማለት አለ፣ መቅደስ አለ። እዚህ እችኛዋ የመቅደሷ
በር ናት። እቺኛ አንድ መንበር ናት። እቺ አንድ መንበር ናት። እዚህ ጋር መንበር አለ። ይሄኛው እንዳልኩት በዛኛው አንድ መዞሪያ በዛዋለው። በዛ የቅዱስ ብቻ መዞሪያ ዘዞሮ ሶስቱንም የሚያም አንድ ጋር የሚያዞር 2 ሜትር በላይ የሆነ መዞሪያ አለው። እነዚህ የሚያዞር አንድ ሁለተኛው ደግሞ ዋናውን ሁሉ አጠቃል መዞር ደግሞ አንድ መዞሪያ ደግሞ አለ። ይሄ አንድ መቅደሻ መቅደስ ክፍል ነው። መቅደሻ ነው። ሁለተኛው ደግሞ እና ዋንኛው መሃል ያለው ይሄ ነው። በቅዳሴ ጊዜ መሪው ይሄ ነው። እንግዲህ ያው እንደ በተቻችንም እንዳዩ እንደተረዳ ነው ዋናው መሪው ይሄ ነው። ሶስቱ ጋር ቀደስ እንጂ ዋናውን ስርዓት የሚያከናውነው ይሄኛው አካል ነው። ይሄ ላይም አንድ መንበር አለን። በዚህች አንድ በር አለችን። በርም ላይ ወጣም ይችላል። እዚህ ጋር በዚህ ብቻ ሊቀድ ይችላል። እንደ ሀዳፊ ነፍስ የማድረግ የምንችልበት ሚንስ አለ። ይህንን በር ካደረገን ደግሞ እዚህ ጋር መስራበትም ሀሳብ ይኖራል። ይሄ ሲያልቅ የሚታይ ጉዳይ ነው። ይሄ ዋነኛ የመሀከለኛው መቅደስ እኛውን ሀሳባችን የእሳቸውም ሀሳብ በ2014 ለማስመረቅ አላማ አላቸው። እንግዲህ እግዚአብሔር ከፈቀደ የእናንተ ድጋፍ ካለበት በይበልጥ ሊቀት ጎናበት ሰው ካሉበት በአጭር ጊዜ እንደሚያልቅም አልጠራጠርም። የደብሩ አገልጋዮች ከደብሩ ምስረታ ጀምሮ ያለውን ሁኔታ ያስታውሱ ዘንድ ጠየቅናቸው። ስራ ድርሻዬ በደብሩ ላይ የቁጥጥር ሰራተኛ ነኝ። በመጀመሪያ ይሄ ቦታ ምንም የለ ነበረ። ወደዚህ አጋጣሚ መተን ቦታውን ስናየው ያኛው ዋሻ ነበረ። በቃ በጣም መሆን ያለበት የቤተ ክርስቲያን አርአያ መሆን እንዳለበት ለቤተ ክርስቲያን አስፈላጊ ገዳም እንደሚሆን አየነውና ከደብራችን ዋና ጸሐፊ፣ ከደብራችን ዋና ገንዘብ ያዥ፣ ከደብራችን ዋና ጠቅላላ አገልግሎት ጋራ ተነጋገርና ይህን ቦታ ቤተ ክርስቲያን ቢሆን የእግዚአብሔር ፈቃድ ቢሆን ብለን ተመካከርና የደብራችን ዋና ጠቅላላ አገልግሎት የሆኑት መምህር ብርሃኑ ረታ የሆኑን አለስ እሳቸውን አባቱን ልበን ጠይቃቸው ብለን በመመካከር እሳቸው ለህርን ይኸው ብንሄድም አላሳፈሩንም። በዚያ ቦታ እንዳገለግል ጊዜር ተመረጠኝ። ፈቃዳችሁን እቀበላለሁ ማለት አመተን ቦታውን አሳየናቸው። ከዚያ በላይ ጀምረው ያለውን እንግዲህ ሀሳባቸው አቅማቸው እስተፈቀደ ድረስ እየተራመዱ አንዳንድ አዲስ አበባ ባለሀብቶችንም ባለሙያዎችንም ለስራ የሚያስፈልጉትን እያመጡ ቦታውን ለማስተዋወቅ አድርሰውልናል። አሁንም እስከዛ ድረስ በእሳቸው ብርታት በእሳቸው ጽናት እንግዲህ ፊት ላይ መጀመሪያ መግቢያ ላይ እንደምናየው ድልድዩንም አሰርተውልናል። እንግዲህ ባለሀብቶችን በማስተባበር የእግዚአብሔር ሰው የሆኖችን በማምጣት ይህን አድርገውልናል። ይህ ያለ ምክንያት አይደለም። እያንዳንዱ እሳቸውን ያነሳሳ አባታችንን በዚህ ድፍን በሆነ ነገር ላይ ይህን ዲዛይን አስቀምጠው ልክ ደብተራ ኦሪት እንዲሳል ያደረጉ አባታችንን በእውነት እግዚአብሔር ይባርካቸው፣ ከዚህ በተሻለ ነገር ያደርጋቸው እና እናንተም ደግሞ ያው ያሉትን እሳቸው ቢሟላልንና በአጭር በ2014 ለምረቃ ቢደርስ እንዲያው ከዛም በኋላ እግዚአብሔር በዚህ ቦታ ላይ ቢከብርበት ነው የምለው። ሌላውን ማብራሪያ እሳቸው ስለሰጡ ነው፣ አመሰግናለሁ። እዚህ ቦታ ላይ ተገኝቼ የደብረው አገልጋይ በመሆን የራሱ ደስተኛ ነኝ። በመጀመሪያ አባታችን መጋቢ ብሉይ መምህር ብርሃኑ ረታ ናቸው ወደዚህ ያመጡኝ። በዚህ ቦታ ላይ አብረን እናገልግል እግዚአብሔር አምላክ ታላቅ ስራ የሚሰራበት ቦታ ነው ብሎ ሲያመጡኝ እኔ እዚህ ጫካ ላይ ምንድን ነው ከአራዊት ጋር ልታገል ነው ወይስ ሰው ላስተምር ነው ብዬ ነበር የመጣሁት። ስመጣ ግን ከዚህ ቦታ ላይ ባልሄድ ነው ደስተኛ የሆንኩትና ይህንን መልእክት የምትሰሙ ክርስቲያኖች በሙሉ ለቤተ ክርስቲያን ተቆርቋሪነት ያላችሁ በጸበል መድኃን በእምነት መድኃን የቤተ ክርስቲያንን ታላቅነት የምታውቁ ክርስቲያኖች በሙሉ ይህንን ቦታ መታችሁ እንድታዩት ታላቅ ቦታ ስለሆነ መታችሁ በረከቱ እንድታገኙ የሚል መልእክት ነው ያለ። መላከ ምሕረት ግዛቸው ይርጋ እባላለሁ። 2009 የካቲት 20 ነው እዚህ የመጣሁት። ከዛ ጀምሮ ያው ባላቅሜ ጥበቃም ሆኜ ቄሰ ግበዝም ሆኜ ባይገኝም ሞዴል እየቆረጠው ጸበል እያጠመቀው እስካሁን እገኛለሁ። ያችን ቅኔ ማዕቱ ድረስ አብረን ሰርተናል።
እግዚአብሔር በፈቀደ ይሄ ደርሰናል። የኤሌክትሪክ ገመዶች፣ አምፖሎች ለመቆፈሪያና የተቆፈረውን ከዋሻ ውጪ ለማውጣት የሚጠቅሙ የተጠቀሱትን አይነት መጥረቢያ፣ ዶማ፣ አካፋና ጋሪ የመሳሰሉት ቁሳቁሶች ለዋሻው ቤተክርስቲያን ፍጻሜ አጋዥ መሳሪያዎች ናቸው ተብሏል። የሚያስፈልገኛውን ከዚህ ቀደም ከዚህ ፊት የነበሩ ጋሪዎችም እንዳለ ተሰባብረው አልቀዋል። አሁን የሚያስፈልገው ጋሪ ያስፈልገኛል። ዶማም እንደዚሁ ያስፈልጋል። ከዛ በተረፈ መጥረቢያ የሚሆኑ አሁን አንድ 5 ጋሪ ያስፈልገኛል። 5 ጋሪ ለጊዜው ለአሁኑ ማለት ነው። ዶማ ደግሞ መጥረቢያም ይሆን ከላይ ያለው ተጠርቦ በደንብ ፊኒሺንግ ስራ መጨረሻ ላይ የምንሰራበት መጥረቢያ ነገር ያስፈልገኛል። እነሱ በዛ ያሉ ነው የሚያስፈልገኝ። ብዛት ያላቸው ያስፈልጉኛል። ይሄን ያህል ብዬ መገመትም ባልችልም ምክንያቱም ይሰበራሉ፣ ይበላሻል ምን ጋር። ስለዚህ እነሱን ይሄን ያክል ነው ብዬ መወሰን አልችልም ስለሚሰበር። ስለዚህ እነዚህ ማስተካከያዎች ያስፈልጉኛል። ይህንን የእግዚአብሔር መንፈስ ቅዱስና ቅዱስ ጊዮርጊስ ቤተክርስቲያን ጥንታዊ በኩር ዋሻና አዲስ እየተፈለፈለ የሚገኘውን ዋሻ የጎበኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለዋሻው መፈልፈያና መቆፈሪያ የሚያስፈልገውን መሳሪያ ለማቅረብ ቃል ከመግባት ባሻገር የስፍራውን አባቶች አመስግነው ለሕዝበ ክርስቲያንም መልእክት አስተላልፈዋል። ቀሲስ መምህር ብርሃኑ ይህንን ትልቅ ሐሳብ ስላፈለቁ እናመሰግናለን። እሱን ደግሞ አባ ጸጋ ስላሴ በመንፈስ ቅዱስ ተመርተው በእግዚአብሔር ፈቃድና ቸርነት እንደ ጥንቱ አባቶቾ እንደ ጥንቱ እንደ ጧቱ አባቶቾ እንደ ቅዱስ ላሊበላ ዋሻ ለመቆፈር ስለበቃዎት እናመሰግናለን። መልእክት ማስተላልፈው በዚህ ቦታ ላይ ያለው ጸጋ በረከት እንድታዩ ነው። ዝም ብለን አይደለም የመጣ ነው። በመላው ዓለም ያላችሁ በአገር ውስጥም ያላችሁ ኑና እዩት። ካያችሁት በኋላ ነው ጸጋውን በረከቱን ለታገኙ መጥቶ። ቤተክርስቲያኑ ከመመስረቱ በፊት ቦታው ጢሻ የሞላበት በመሆኑ ያንን መንጥሮ ዋሻውን ቤተክርስቲያን ለፈጣሪ አምልኮ መፈጸሚያ ለማድረግ ዛሬ ላይ በትዝታ ያስታወሱን በርካታ ወጣውረዶች አልፈዋል። እማረሳው እንደውም እኔ ከአያት ባያጂ አንድ ወዳጅ አምጥቶኝ እሳቸው ከእግዚአብሔር አብ ሲመጡ የስንገናኝ የጅም መንጋ ከቧቸው አድርሷቸው እየተመለሰው ያስታውሳሉ። የጅም መንጋ ግራቀይ ከቧቸው እሳቸው እዛ ሲመጡኝም ተስንገናኝ ይወቹ መለሳሉ። እኛ ወደ ቢራችን ወደዚህ ወደ ከታችን ገባል። ሌሊት ነው አሳት ምናምን ላይ። ስለዚህ ያ አልፎ አላሁን ያ ሁሉ አልፎ ሰው አይተናል። ነብር አለ፣ ከርከሮ አለ፣ ሚዳቋ አለ፣ ሰስ አለ፣ ድኩል አለ። ብዙ አውሪዎች የሚበሉም የማይበልጣም ነፍሶች አሉ። በጣም ብዙዎች አሉ። ስለዚህ ያ አካባቢውም ረሰ መስተዳድር ከልብ እናመሰግናለን። ሩድ ጋር ያደረጉልን እስካሁን ባለው ነገር ላይ ጥሩ ነገር አድርገውልናል። በጣም እጅግ ምንወዳቸው አሉ። ከአካባቢ ሰዎች እናቱ ታምሩ ሪሳ፣ እናቱ ታምሩ ጠለለ፣ እናቱ ታዲዎስ ማሙ፣ እናቱ ገዙ አሉ አካባቢ ሰዎች። እና እነዚህም ከኛ ጎን በጸጥታውም አልተለዩንም። በአልብና ነግስ መጥተው ነው ምን ብንል መጥተው ነው ማይነካቸዋል ነው የሚሉት። እንደ አካባቢ ሰው ያገሩ ምንድን ይባለው ያማለና በዚህ መልኩ እያገሩ ይገኛሉ። ደብሩ በልማት ራሱን ይችል ዘንድ በቀጣይ እቅድ መያዙንም ነው የደብሩ አስተዳዳሪ መጋቢ ብሎይ መምህር ብርሃኑ የነገሩን። 8 እቅዶች አሉኝ። አንደኛው ቦታ ማስፋፋት ነው። ሁለተኛው እምነት ትምህርት ቤት ነው። ሶስተኛው ቦታ የጸበልተኛ የበዛበት ወጣኛ ቦታ ማረፊያ መስራት ነው። አራተኛው ሽመና ክፍል ነው። አምስተኛው ንብ ነው። ንብ ጀምረናል። በሳቸውም አሁን 3 ቀፎች አሉ። ቦታው ራሱ ይችላል። በታችን ከልመና ነፃ ሆኖ ራሱ ቦታው ይችላል። እንዴት ቢሉኝ ሽመና ሸምነን ባህላዊ ልብስን ፈጣውን ብንሰራ ብናከፋፍል፣ አንድ ሁለተኛ ያንን ሁሉ ማሳ ይዘን ገዝተንም ቢሆን ተከራይተን አትክልት ብናለማ፣
ሰላም ለኪ ቢደገም ቢታጠን ያጎመኑ ድኝቹ ካውቶ ቢሰጥ ለዙ ይከፋፈል ወታውን ይችላል። ሶስተኛ ንው ጌታነበ ማርኩ ዛሬ የለም አጠፍቷል እኮ ስኳር ነው አይደል እንዴ? ከገዳሙ ንጹህ ማርሰው በገበያ ላይ ከመንገል ላይ 300 ከሚገዛ ከዚህ እንኳን ይገዛል እኮ ደስ ብሎት ሳይከፋው ይገዛል። እነዚህ ግብሮች አሉ። የመጣው መነኮሳት ሄዶ እንዲ ለምን አንፈልግም? ይህንን ካደረጀ ነው ወታውን ካከማቸ ነው በላይ አው እርግጥ ነው አበው መነኮሳት አበው መነኮሳይት እንዲኖርበት የሚያስፈልግ የሚፈልግ የተሰጠውታ ነው። ጥንታዊውን በኩሩ አሻ ጎበኘን። አዲስ እየተወቀረ የሚገኘውን ፍልፍል አሻም ጎበኘን። አሁን ደግሞ በአቅራቢያ ወደሚገኘው የጸበል ስፍራ እናምራ። ይህ ያለንበት ቦታ ቅድም ስናየው የነበረው የታመረኛው ዋሻና ጥንታዊው አሻ ጸበል ነው። ጸበሉ ከአካባቢ ሰዎች እንደተረዳ ነው እንዳገኘ ነው ውሃው ቀደም ሲል በላይኛው ሜዳ ላይ ፈልቆ እንደነበረ ብዙ ጊዜያት ከተገለገሉበት በኋላ መብረቅ መጥቶት ለብዙ ዘመናት ተሰብሮ እንደጠፋ ከጊዜያት ከብዙ ዘመናት በኋላ ደግሞ እዚህ ፈልቆ እንደተገኘ ወርዶ እንደተገኘ ይገኛል። ምንም ማንም የሚጠቀምበትም የለም። እዚህ ወርዶ ይሄን ነው እኛ ያስተካከል ነው። ከዛ ይንጠባጣ ዘው ነበር የሚሰርገው የሚገባው። ወርታችም ወርዶም የሚያለማው ለማትም የለም። ይፈስም ውሃም አልነበረውም። ለዚህ እዚህ እግዚአብሔር መንፈስ ቅዱስና ቅዱስ ጊዮርጊስ ከተከለ ጊዜ ጀምሮ በአባቶች አማካኝነት በእኛ ራእይም አይደለም በእኛ ሩጫም አይደለም ዝም ብለንም አንመራም። መሪ መንፈስ ቅዱስ ነው። መንፈስ ያዘዛቸው አባቶች ደግሞ ከፍታችን አሉ። ከዋልድባ የመጡ እንደም 8 ወር ሙሉ ሱባኤ የዘጉ አባት ሁሉም የሚያቃቸው ሳይወጡ ሳይገቡ ሳይጠጡ ሳይበሉ 8 ወር ሙሉ በርግ ዘግተው ጸልዩ የነበረ በተው ከቦታው ላይ በተመሰላቸውን ሰቅለው ሰክተው ተክለው ባርከውልን ሲሄዱ እኛም ካይናቱ ዘምእተን ኪዳናቱን አድርሰን ጸሎቱን አድርሰን በአባቱ የካይናት በጸሎት ባርከን ለግልጋሎት እንዲበቃ አድርገናል። ጸበሉ ከተጀመረበት ጊዜ ጀምሮ ምን አደረገ ገታምራቱ ምንድነው ይባል ለዘበናት ለሃያ አመት ያህል ጆሮአቸው የማይሰማ እናት ጆሮአቸው እንዲሰማ አድርጓል። አንድ እናት 26 መንፈስ የነበረባት ስራ የማያሰራ ምግብ የማያስመግብ አስሮና ጠልሞ የሚያስቀምጥ መናፍስት ነበረባት። ከ26 መንፈስ አንድ እናት አላቋል። ሌላው እጅግ ደግሞ ለሁላችን ገራሚ የሚሆን ቅድም አባታችን እንዳሳዩት ከሆዳቸው ውስጥ አይጥና ጉርጥ እንቁራሪት ይወጣላቸው እናቶች አባቶች አሉ። ሌላው ጸበሉ ልጅ የሚያደርገው ማንንም ሰው ቢቀምሰው ቴስቱ ጣሙ ልጅ ነው። ስፍራው በእድሜ ጠገብ ዛፎች የተከበበ ነው። ታዲያ በተፈጥሮ አካባቢው የታደለውን ዛፍ ደብሩ በመንከባከብና ጥበቃ በማድረግ ላይ መሆኑን ሰምተናል። እንደተመለከትነው የጸበሉ ስፍራ ገደላማ ቦታ ላይ የሚገኝ ሲሆን በገደላማው ስፍራ የሾላ ዛፍ ስር ተንሰራፍቶ ከዚህም በጠብታ መልኩ የሚጠራቀመውን ጸበል ነው በማጠራቀም ለተጠማቂና ፈውስን ሽተው ለሚመጡ ምእመናን የሚያቀርቡት። እናም ይህንን በጥቂቱ የሚንጠባጠብ ጸበል በአግባቡ ታንከር አዘጋጅቶ በማጠራቀምና ቦታውንም ለማስተካከል የታሰበ ቢሆንም ነገር ግን የደብሩ የአቅም ውስንነት መኖሩን ነው ከአስተዳዳሪው የሰማ ነው። በጸበሉም ስፍራ ጉብኝት ያደረጉት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በስፍራው በመገኘታቸው የተሰማቸውን ገልጸው የተመለከትነው በምስራቅ ሸዋ ሀገረ ስብከት አቃቂ ወረዳ ቤተ ክህነት ገላና ራብሳ አካባቢ የሚገኘው ጥንታዊው በኩሩ አሻ እግዚአብሔር መንፈስ ቅዱስና ቅዱስ ጊዮርጊስ ቤተ ክርስቲያንንና የጸበሉን ስፍራ ምእመናን ጎብኝተው በረከት ያገኙ ዘንድ ጥሪ አቅርበዋል። ከዛፉ ነው መጀመረው የሸምበቆው ዛፉ ዙሪያውን ያለው ወይራው ጽዱ በአጠቃላይ ይሄ ዛፉ እጅግ ቅርስ ነው። የኢትዮጵያ ቅርስ ነው። እጅግ ደስ ይላል። ራሱ ዙ ውስጥ መምጣቱ ባይጠመቁም እንኳን ሲቆሙ ድህነት ነው መድኃኒት ነው እና በጣም ደስ ብሎኛል። ሌላው እንግዲህ ወደ ጸበሉ ስገባ ይሄ በውስጥ ያለው በድንጋይና በሾላ የተሰፋ ከዛ ውስጥ አሁን እንግዲህ በከተማ ስናይ ያው በቧንቧ ተስቦ ነው። ይሄ ግን መሬት ሰንጥቆ ከሾላ ስር የወጣ
ራሱ ማዛው ሆነ ፈውሱ የተለየ ነው እና በዚህ ቦታ መጥቶ የዚችን ጠብታ የሚያገኝ ሰው እድለኛ ነው ብዬ አስባለሁ። በጣም ደስ ብሎኛል ዛሬ የሰማችሁ ያያችሁ በቦታው መጣችሁ ተገኝታችሁ ተጠምቃችሁ ታዳ ተባረካችሁ የምታበረክቱትና አስዋጾ ደግሞ ይሄ ገዳም እንዲሰፋ እንዲስፋፋ ማበረካናትና ማረመረ ኮሳት በዝንወረው የለት ጉርስ ያመት ልብስ አግኝተው እንዲኖሩ የትም የምታፈሱትን ገንዘብ በዝ ቦታ ላይ ስማችሁ መጠሪያ በታደርጉ ትጠቀማላችሁ። ይህ ጥንታዊው የበኩሩ አሻ እግዚአብሔር መንፈስ ቅዱስና ቅዱስ ጊዮርጊስ ቤተክርስቲያን ከቦሌ አራብሳ ቂርቆስ አደባባይ በስተምስራቅ አቅጣጫ የኮብልስቶን መንገድ ይዞ ከተጓዙ በኋላ ነብር ገደል ተክለ ሃይማኖት ወይም መድኃኔዓለም ቤተክርስቲያን ባሻገር ይገኛል። ከዛ በኋላ እንዲህ የእግር መንገድ ተጉዘው ደብሩ ባሰራት ድልድይ ወንዝ ተሻግረው የሚገኝ ሲሆን ለመንገዱም መስተካከል ለድልድዩም የተሻለ መሸጋገሪያ መሆንና ለዋሻው ፍልፍል ስራ እንዲሁም ለጸበሉ የተሻለ መጠመቂያ ለማዘጋጀት የህዝበ ክርስቲያኑ ጉብኝትና የበረከት ተሳትፎ ተጠይቋል። ከበረከቱ ተሳተፉ ዘንድ የልዑል እግዚአብሔር መልካም ፍቃድ ይሁን። አሜን። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።